ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን የምናካፍላችሁ ነው የሚሆነው። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ከዛ በተጨማሪ ቪዲዮአችንን ላይክ እያደረጋችሁ ለቻናላችን አዲስ ከሆናችሁም ሰብስክራይብ እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁንም እንዲሁ ልታጋሩን ትችላላችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ቲፒ ማዜምቤ የዋንጫ ባለቤት ሆኗል። በሞሮኮ አስተናጋጅነት ሲካሄድ የሰነበተው የካፍ የሴቶች ቻምፒየንስ ሊግ ዋንጫ በቲፒ ማዜምቤ አሸናፊነት ነው የተጠናቀቀው። ላለፉት 15 ቀናቶች በሞሮኮ ሲደረግ የነበረው የካፍ ሴቶች ቻምፒየንስ ሊግ ዋንጫ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ቲፒ ማዜምቤ አሸናፊነት ተጠናቋል። ቲፒ ማዜምቤ ሻምፒየን የሆነው የሞሮኮውን ቡድን አስፋር ራባት 1-0 በሆነ ውጤት በማሸነፍ ነው። በስታድ አልአብዲ በተደረገው የዚህ የፍጻሜ ጨዋታ የቲፒ ማዜምቤን ያሸነፈነት ጎልም ማርሌን ካሳጅ ነው በ10ኛው ደቂቃ ላይ ማስቆጠር የቻለችው። ይህንን ተከትሎ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ክለብ ቲፒ ማዜምቤ ለመጀመሪያ ጊዜ የካፍ ሴቶች ቻምፒየንስ ሊግ ዋንጫን ማሳካት ችሏል። በዚህ የውድድሩ አሸናፊ መሆኑን ተከትሎ ካፍ የ600,000 የአሜሪካን ዶላር ሽልማትም እንዲሁ አበርክቶለታል። እንዲሁም ሁለተኛ ሆኖ ያጠናቀቀው የሞሮኮ ክለብ አስፋር ራባት የብር ሜዳሊያና የ400 የአሜሪካን ዶላር ሽልማት አግኝቷል። በሻምፒዮናው ላይ እንግዲህ ሊጉ ላይ ከተወዳደሩት 8 ክለቦች መካከል ለእያንዳንዳቸው ለተሳትፎ ብቻ 150,000 የአሜሪካን ዶላር ሽልማት እንደተበረከተላቸው ነው ካፍ ያስታወቀው። በዚህ ውድድር ለመጀመሪያ ጊዜ ተወዳድሮ የነበረው ኢትዮጵያ ንግድ ባንክ ያደረጋቸውን 3 ጨዋታዎች ተሸንፎ ከውድድሩ መሰናበቱን እናስታውሳለን። ሊቨርፑልን የተመለከቱ መረጃዎችን እናንሳ። አርነ ስሎት ይናገራሉ። ከሁለት ዓመታት በፊት አርሰናል በ8 ነጥብ ልዩነት ሲቲን እየመራ ነበር። ነገር ግን ሲቲም ከዚህ አገግሞ ዋንጫውን አሸንፏል። አርሰናል፣ ማንቸስተር ሲቲ፣ ቼልሲ እና ቶትንሃም ተከታታይ ጨዋታዎችን የማሸነፍ ብቃት አላቸው ሲልም ነው እንዲሁ አርነ ስሎት የገለጸው። የሊጉ መሪ መሆናችን ጥሩ ነው፣ ነገር ግን በእርግጠኝነት ዋንጫውን አሸነፍን ማለት ግን አይደለም ሲል ነው የተደመጠው አርነ ስሎት። ሊቨርፑልን የመልቀቅ እድሌ ሰፊ ነው ብሏል መሐመድ ሳላህ። የሊቨርፑሉ የፊት መስመር ተጫዋች የሆነው መሐመድ ሳላህ ከክለቡ እስካሁን የቀረበለትን የውል ማራዘሚያ ጥያቄ አለመኖሩን የገለጸው ከሊቨርፑል እስካሁን የቀረበልን የውል ማራዘሚያ ጥያቄ የለም ያለው መሐመድ ሳላህ በዚህም ምክንያት በሚቀጥለው ክረምት ሊቨርፑልን የሚለቅበት እድል እንዳለን የገለጸው ሳላህ ከክለቡ ጋር ስላለበት ሁኔታ ሲያስረዳም አሁን ባለው ሁኔታ በቀጣይ ከመቆየት ይልቅ የመልቀቅ እድሌ እየሰፋ ነው በማለት ተደምጧል። እዚህ እንግዲህ ብዙ ዓመታትን አሳልፍ ያለው እንደ ሊቨርፑል የሚሆን የለም። አሁን ትኩረቴ የሊጉንና ቻምፒየንስ ሊግን ዋንጫዎች ማሸነፍ ላይ ነው። በውል ጉዳይ እንግዲህ ተበሳጭቻለሁ፣ ነገር ግን የኔ ውሳኔ አይደለም ሲልም ነው እንዲሁም አውሳ ላይ የተደመጠው። የአመቱ መጨረሻ ወራት ላይ ነን፣ ነገር ግን በክለቡ ውል ኮንትራት እንግዲህ እስካሁን ምንም አይነት ንግግር አልደረሰኝም። ከመቀጠል ይልቅ የመውጣት እድሌ እየሰፋ ነው ብሏል። በክለብ ውስጥ ለብዙ ዓመታት ቆይቻለሁ፣ እንደዚህ አይነት ክለብም የለም ሲልም ነው እንዲሁ የተናገረው። ስለ ወደፊቱም ሲናገር እንዲሁ ደጋፊዎችን ወዳችኋለሁ፣ እነሱም ይወዱኛል፣ ነገር ግን ውሉ በእጄ ላይና በደጋፊዎች እጅ ላይ አይደለም፣ እስቲ እንጠብቅ የሚል አይነት ምላሽን ነው መሐመድ ሰላህ ሀሳቡን የተናገረው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ቼልሲን መተቸት ከባድ ነው ብሏል። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጓርዲዮላ ናቸው ይህንን ሀሳብ የሰጡት። የማንቸስተር ሲቲ አሰልጣኝ ቼልሲ በጣም እንደተሻሻለ ነው የገለጹት። ቼልሲ ከጊዜ ወደ ጊዜ እየተሻሻሉ መጥተዋል። የጨዋታ ተነሳሽነታቸው፣ የተጫዋቾቹ ኳሊቲና የጨዋታ ቁጥጥራቸውም የተሻለ ነው። ውብ እግር ኳስን ይጫወታሉ። በአሁኑ ሰዓት መጥፎ የቼልሲ ተጫዋች መናገር ራሱ ይከብዳል ሲልም ነው የተደመጠው። ዲያን ኮሊሴቭስኪ ይናገራል። ማንቸስተር ሲቲን ስለማሸነፋቸው ሲጠየቅ ነው ምላሹን የሰጠው። የአመቱ ምርጥ ጨዋታ እንዳሳየን አስባለሁ። ማንቸስተር ሲቲ ለብዙ ደቂቃዎች ኳሱን ይዘውት ነበር። እኛ በጥንቃቄ በመከላከል ትንፋሻችንን መሰብሰብ ችለናል። ከዛም ሲቲዎች የሚለቁትን ቦታ በመጠቀም እነሱን ማጥቃት ችለናል። በቶተንሃም ቤት አንድ ለአንድ ሲገናኙ ጎበዝ የሆኑ ተጫዋቾች አሉ። እነሱ ይበልጥ ጨዋታውን ቀላል አድርገውታል። እኛም ደግሞ በከባዱ ቀጥተናቸዋል ሲል ነው እንዲሁ የተደመጠው። ሪያል ማድሪድ ሮድሪን ለማስፈረም ምንም አይነት ፍላጎት የለውም እየተባለ ይገኛል። አሁን ላይ ማርካ ነው ይህንን መረጃ ያወጣው። የባሎንዶር አሸናፊውን የመቀላቀል ፍላጎት አለው ቢባልም፣ ነገር ግን ይሄ ነገር ውሸት እንደሆነ ነው ማርካ እየገለጸም የሚገኘው። ቪክተር ዮከርሽ አርሰናልንና ማንቸስተር ዩናይትድን የመቀላቀል እድልን ከወዲሁ እንግዲህ ሊቀበልም ላይቀበልም የሚችሉ መረጃዎች እየወጡ እንደሚገኙ ዘገባዎች ያሳያሉ። ማንቸስተር ሲቲም ይህንን ተጫዋች ለማስፈረም ፍላጎት እንዳለው ነው ኤል ናሲዮናል የተባለው
የመረጃ ምንጭ እየገለጸም ይገኛል። አርሰናልን እንመልከት። ሪካርዶ ካላፊዮሪ ይናገራል፣ ተከታታይ ድሎችን ማስመዝገብ አለብን። ከዚህ በኋላ እስከ መጋቢት ድረስ የሀገራት ጨዋታዎች የሉም፣ እናም በየሳምንቱ ተደራራቢ ጨዋታዎችን እናደርጋለን። እኛም ለዚህ ፈተና በአግባቡ ተዘጋጅተናል። ከምናደርገው ጨዋታዎች ውስጥም አብዛኞቹ ለማሸነፍ እንሰራለን ሲል የተደመጠው ሪካርዶ ካላፊዮሪ። ይህ ወጣት የአርሰናል ተጫዋች እንግዲህ የተለየ ተጫዋች ነው። እጅግ ደግሞ ክህሎት ያለው ድንቅ ተጫዋች እንደሆነ በርካቶች ይገልጹለታል። ኦውን ሃርግሬቭስ ስለ ኢታን ኢዌኔሪ ሀሳቡን ሲሰጥ ነው ይህንን ሀሳብ የተናገረው። እጅግ ክህሎት ያለው ድንቅ ተጫዋች ነው። ኳስ የሚቀበልበት መንገድ የተለየ ነው። ኳሱን ከየትኛውም ቦታ መቀበል ይችላል። ኳሱን ለቡድን አጋሮቹ አመቻችቶ ክሮስ ማድረግም ይችላል። እንደገና ጥሩ ቦታ ላይ ይቆምና ኳስ ይቀበላል። ተመልከቱ፣ እድሜው ገና 17 ነው። ውሳኔው ይገርማል። ፍርሃት አይታይበትም። ወደ ጎል ይመታል፣ ጎልም ያስቆጥራል። ከስተርሊንግ የተሻገረለትን ኳስ ወደ ጎል የቀየረበት መንገድን ተመልከት። በእውነት ይህ ወጣት ተጫዋች ፍጹም የተለየ ተጫዋች ነው። አርሰናል ለረጅም ዓመት ቡድኑን የሚጠብቅ ተስፈኛ ኮከብ ያገኘኝ ይመስለኛል የሚል አይነት ሀሳብን ነው ኦውን ሃርግሬቭስ ስለ ኢታን ኢዌኔሪ ሀሳቡን የሰጠው። ኢማኑኤል ፔቲትም እንዲሁ ይናገራል። በኖቲንግሃም ፎረስቱ ጨዋታ ጋብሪኤል ሄሱስ እንግዲህ ከአንድ ሰዓት በላይ ቆይቶ ጎል ማስቆጠር አልቻለም ነበር። ነገር ግን ኢታን ኢዌኔሪ በተቀየረ በደቂቃዎች ውስጥ ጎል አስቆጥሯል። ይህም ለጋብሪኤል ሄሱስ ጥሩ መልእክት ያለው አይመስለኝም። ኢታን ኢዌኔሪ ድንቅ ተሰጥኦ እንዳለው አሳይቷል። የወደፊቱ ኮከብ እንደሚሆንም እርግጠኛ ነኝ። አርቴታ ተጨማሪ የመጫወቻ ደቂቃዎች ሊሰጠው ይገባል ሲልም ነው እንዲሁ ሀሳቡን የሰጠው ኢማኑኤል ፔቲት። አርሰናል የአሌክዛንደር ኢሳክን ሁኔታ በቅርበት እየተከታተሉት ይገኛሉ። ተጫዋቹ በአርሰናል ዝርዝር ውስጥ የሚገኝ ተጫዋች እንደሆነ ነው ፕሌቲ ጎል መረጃውን እያጋራም የሚገኘው። አርሰናል የፕሪምየር ሊግና የቻምፒየንስ ሊግ ክብርን ለማግኘት ሁለት ተጫዋቾችን ማስፈረም ያለበት ተብሏል። አርሰናል ራፋኤል ሊያውንና ሌላ ምርጥ አጥቂ እንዲያስፈርም ተነግሮታል። አንድ የቀድሞው የአርሰናል ኮከብ እንግዲህ አርሰናሎች ወደሚቀጥለው ደረጃ ለመድረስ በታላላቅ ክለቦች የሚፈለጉ ኮከቦችን እንዲያስፈርሙን ያሳሰበው አርሰናል በቅርብ ዓመታት ውስጥ በሚኬል አርቴታ መሪነት በከፍተኛ ደረጃ መፎካከር ችለዋል። እስካሁን ከ11 የሊግ ጨዋታዎች አምስቱን በማሸነፍ የአርቴታ ቡድን አራተኛ ደረጃ ላይ ተቀምጠዋል። በ1997ና በ2000 መካከል ለአርሰናል 118 ጨዋታዎችን ያደረገው ኢማኑኤል ፔቲት አሁን ላይ ለቀድሞ ክለቡ ምክር ለግሷል። ፔቲት አርሰናል ቼልሲን በማሸነፍ ቪክተር ኦስሜንን እንዲሁም ባርሴሎናን በመርታት ደግሞ የክንፍ መስመር ተጫዋቹን ራፋኤል ሊያውን ከኤሲ ሚላን እንዲያመጣ ይፈልጋል። ፔቲት እነዚህ ፊርማዎች አርሰናልን ለፕሪምየር ሊግና ቻምፒየንስ ሊግ ስኬትም ከፍተኛ ተፎካካሪ ያደርጋቸዋል ብሎ ያስባል። ፔቲት ሲናገር የአርሰናል ዋንጫዎችን እንዲያሸንፍ ህልሜ ነው። ቪክተር ኦስሜንና ራፋኤል ሊያው እንዲያስፈርምም እፈልጋለሁ። አርሰናሎች እንደ ቪክተር ኦስሜን ያለ አጥቂ ያስፈልጋቸዋል። እንዲሁም እንደ ራፋኤል ሊያውም ከጋብርኤል ማርቲኔሊ ጋር እያፈራረቁ ቢያጫውቱት ፍጹም ይሆናል። ያንን ፉክክር በአርሰናል ቤት ማየት እፈልጋለሁ ብሏል ፔቲት። ከዚህ በፊት አርሰናል እንደ ሌሎች ቡድኖች የተጫዋቾች አማራጭ እንደሌላቸው ተናግሬ ነበር እና መጨመር የሚያስፈልገው ነገር ነው። እነዚህ ተጫዋቾችን አርሰናል ወደ ላቀ ደረጃ በማድረስም በፕሪምየር ሊግ እና በቻምፒየንስ ሊግ እውነተኛ ተፎካካሪና አሸናፊ ቡድን ያደርጉታል። ቪክተር ኦስሜን በውሰት ከናፖሊ በውሰት በጋላታሳራይ ይገኛል። ሆኖም ግን ናይጄሪያዊው ለትልቅ ክለብ መፈረምን ይመርጣል እና የአርሰናል ጥያቄን ውድቅ ማድረግም ይከብደዋል። ቼልሲና ኒውካስል ዩናይትድም እንግዲህ አርሰናልን በቪክተር ኦስሜን ዝውውር ሊፎካከሩት ይችላሉ። ራፋኤል ሊያው በበኩሉ በባርሴሎና ያለውን የግራ ክንፍ ክፍተትም የመሙላት ከፍተኛ እጩ ነው። ፖርቱጋላዊው ኮከብ በዓለም ላይ ካሉ አስደናቂ የክንፍ አጥቂዎችም አንዱ ሆኖ ብቅ ያለ ሲሆን በዚህም ሲዝን በሚላን በ14 ጨዋታዎች 3 ጎሎችንና 5 አሲስቶችን ማድረግ የቻለ ተጫዋች ነው። ዩናይትድን እንመልከት። ሩበን አሞሪም ቃለ መጠይቆችን መቀነስ ይፈልጋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም በክለቡ እያደረጓቸው የሚገኙ ቃለ መጠይቆች ቁጥር መብዛት ምቾት እንዳልሰጠው ነው የገለጸው። አሰልጣኙ በንግግራቸውም የማንቸስተር ዩናይትድ የሚዲያ ክፍል ቃለ መጠይቆችን እንዲቀንስላቸው እንደሚጠይቁ ነው የገለጹት። ትኩረት ማድረግ የሚፈልጉት በተጫዋቾችና ቡድኑ ላይ መሆኑ ነው አሰልጣኝ ሩበን አሞሪም ጨምረው የተናገሩት። አሰልጣኙ የጉዳዩን አሳሳቢነት ሲያስረዱ ዩናይትድን በተረከቡ አንድ ሳምንት ውስጥ ያደረግኩት ንግግር ያክል በስፖርቲንግ ሊዝበን 4 ዓመታት ውስጥ አላደረግኩም ሲልም ነው እንዲሁ የተናገረው። ከዛ በተጨማሪ ግን ከትላንትናው ጨዋታ በኋላ ሀሳቦችን ሰጥቷል። ምንም ሪስክ ሳንወስድ ጨዋታዎችን ለማሸነፍ ብቻ ወደ ሜዳ የምንገባ ከሆነ እርግጠኛ ሆኜ የምነግራችሁ ነገር ቢኖር ቀጣይ ዓመት በዚህ ሰዓትና ሁኔታ ላይ ተመሳሳይ ችግር ነው የሚገጥመን ብለዋል። አዲሱን እቅዳችንን መረዳትና ለማሻሻል መሞከር ነው ያለብን ሲልም ነው እንዲሁ የተደመጠው። የቀድሞ ተጫዋችና የፕሪምየር ሊግ ተንታኝ የሆነው ኦውን ሃርግሬቭስ በአንጻሩ ስለ አሞሪም ሲናገር ከኔ ፊት ነበር በጣም ነበር የተበሳጨው። እየዋሸዋቸው አይደለም። በዳሎትና ዚርክዚ ቦታ ላይ
ቦታ ያያዝ ተስፋ ሲያስቆርጠው ተመልክቻለሁ። እነዚህን ተጫዋቾች አብዛኞቹ በመጪዎቹ 3 እና 4 ሳምንታት ውስጥ ሲጫወቱ ላንመለከት እንችላለን የሚል አይነት ሐሳብም ነው እንዲሁም የተናገረው። በአንጻሩ ሩበን አሞሪም ሲናገር ጥሩ ውጤት አይደለም፣ ነገር ግን ይሄ ሊግ በጣም ፈታኝና ከባድ ፍትጊያዎች ያሉት ነው። በጣም በጥሩ ሁኔታ ጀምረዋል፣ ነገር ግን እድሎችን በደንብ መጠቀም ነበረብን፣ ነገር ግን እየተማረን ነው ሲልም ነው እንደተደመጠው። ስለ አማድ ዲያሎም ሲናገር አማድ በጣም ጥሩ ተጫዋች ነው። ባለፉት 3 ቀናቶች በተለይ መከላከል ላይ በጣም ተሻሽሏል። ከግራ ፉልባኩ ጋር ሲገናኝም ነበር፣ እሱን መከተል ነበረበት። በጣም በትኩረት ሲጫወትም ነበር፣ በጥሩ ሁኔታም ስራን ሰርቶ ወጥቷል ሲልም ነው እንደተናገረው። አንድሬ ደግሞ ስለ አሞሪም ይናገራል። እሱን በማግኘታችን በጣም ደስተኞች ነን። እንዴት መልበሻ ክፍል መምራት እንዳለበት ጠንቅቆ የሚያውቅ አሰልጣኝ ነው ሲልም ነው የተደመጠው። ሩበን አሞሪም ይቀጥልና በሂደት የማታውቀውን ነገር ማወቅ ትጀምራለ። ለምሳሌ ያህል የአንድሮ ጋርናቾ በመስመሮች መካከል እንዴት ኳስ መያዝ እንደሚችል አውቀናል። ይህንን የምታውቀው ደግሞ ጨዋታውን ስትመለከት ነው፣ ምክንያቱም ጋርናቾ ሁልጊዜም ለመሞከር የሚጥር ተጫዋች ነው ሲል ነው የተደመጠው። ሁለት አማራጮች አሉን፣ ወይ እነዚህን አዲስ ሀሳቦችን ራሳቸውና ወይም ደግሞ አሁን እንጀምራለን። እኔ ግን በውድድር አመቱ አጋማሽ እዚህ የመጣሁት ምክንያት ያለ ይመስለኛል። ኃላፊነቱን ወስደን የሚመጣውን አደጋ እንጋፈጣለን፣ እናም ትንሽ እንንቀሳቀሳለን። ከዛም በሚቀጥለው የውድድር ዘመን በዚህ ሰዓት የተሻለ ደረጃ ላይ እንገኛለን ብለዋል። አላማችን ይህ ነው፣ የስልጠና ጊዜን ከፍ ለማድረግ እያንዳንዱን ደቂቃ ከቡድኑ ጋር ለመስራት መጠቀም አለብን። ሁሉም ሰው በዚህ መርሃ ግብር መጫወት አለበት። እናም እኛ ደግሞ የምናደርገው ይህንን ነው። ሁላችንም አንድ ሆነን ጨዋታዎችን የምናሸንፍበትና በትንሽ ጊዜ ደግሞ ቡድኑን የምናሻሽልበት መንገዶችን መፈለግ ይኖርብናል ሲል የተደመጠው ሩበን አሞሪም ከጨዋታው በኋላ አንድሬ ኦናናም ይናገራል። አዝኛለሁ፣ ምክንያቱም እኛ ማንቸስተር ዩናይትዶች ነን። ትልቅ ኃላፊነት አለብን። እያንዳንዱን ጨዋታ ማሸነፍ መቻልም ይኖርብናል ብሏል። ስለ አዳናቸው ኳሶችም ሲጠየቅ ጨዋታውን ለማሸነፍ ብቻውን እንግዲህ በቂ አልነበሩም፣ ጠንክረን መስራት መቀጠል ይኖርብናል። በመጀመሪያ እኔ ይህንን ማድረግ ካለብኝ እኔ ሁልጊዜም ኃላፊነቱን ወስዳለሁ። በእርግጠኝነት ባዳንኳቸው ኳሶች ደስተኛ ነኝ፣ ነገር ግን በጣም አስፈላጊው ነገር ጨዋታውን ማሸነፍ ነው። እናም ይሄ ካልሆነ ደግሞ አስቸጋሪ ነው። ለራሳችን ማዘን የለብንም፣ ወደፊት መጓዝ አለብን። ወደፊት ጨዋታዎች ይኖራሉ፣ የተሻሉ ቀናቶችም ይመጣሉ። ሁሌም እንደምለው ዝናብ ሁልጊዜም ጥሩ የአየር ሁኔታን ይፈጥራል፣ የጊዜ ጉዳይ ነው። እኛ ደግሞ አንድ ላይ መሆንና አውንታዊ ነገሮችን ማድረግ ይጠበቅብናል ሲል የተደመጠው ማዝራዊ ምርጥ ተጫዋች ነው ብሏል ሩበን አሞሪም። አሰልጣኝ ሩበን አሞሪም ከትናንትናው ጨዋታ በኋላ የመስመር ተመላላሹ ኑሱር ማዝራዊ ያሳየውን ብቃት ተንተርሰው ለተጫዋቹ ያላቸውን አድናቆት ገልጸዋል። ማዝራዊ ምርጥ ተጫዋች ነው፣ እርሱ በሁሉም ቦታዎች መጫወት ይችላል። ይህንን በትናንቱ ጨዋታም አሳይቶናል። በእንደዚህ አይነት ተጫዋች እንግዲህ እኛ ወደፊት ልንገነባ ላሰብነው ቡድንም ቁልፍ አስተዋጽኦ የሚኖረው ይሆናል ሲል ነው እንዲሁ የተደመጠው። ሩበን አሞሪም በሙሉ ተጫዋቾችና ባህሪያቸው ሙሉ በሙሉ በሚያውቅበት ወቅት የትላንትናው ጨዋታ በግልጽ ይህ ነግሮናል። እነዚህ ተጫዋቾች የአዲሱ አጨዋወት አይሆኑም፣ በቋሚነትም የሚጀምሩ አይመስልም። ኤሪክሰን፣ ጆኒ ኢቫንስ፣ ካሴሜሮ፣ ዲየጎ ዳሎ፣ ማርከስ ራሽፎርድ፣ ጆሹዋ ዚርክዚ እና ጋርናቾ በዋነኝነት የቋሚ ቦታ ነገሮች በቀጣይ ጨዋታዎች ካላሻሻሉ ያገኛሉ ተብሎ መጠበቅ ከባድ ሊሆን እንደሚችል ነው የሚነገረው። ዋነኛ አስተላለፍ ይሆናል ተብሎ የሚጠበቀውም ኦናና፣ ሌኒ ዩሮ፣ ማታያስ ደሌት፣ ሊሳንድሮ ማርቲኔስ፣ ኮቢ ማይኖ፣ ኡጋርቴ፣ አማድ፣ ኑሱር ማዝራዊ፣ ሜሰን ማውንት፣ ብሩኖ እና ሆይላንድ ሊሆኑ የሚችሉበት እድል በጣም ሰፊ እንደሆነ ነው ዘገባዎች አሁን ላይ እያሳዩ የሚገኙት። ይህ አስተላለፍ ከሶስት አራት ወይም አምስት ሳምንታት ወይም ደግሞ በቅርቡ ይህ አስተላለፍ ሊሆን እንደሚችል በርካቶች ግምታቸውን አስቀምጠዋል። ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የአታላንታውን ኤደርሰንን ለማስፈረም ፉክክር ላይ ናቸው። ዩናይትዶች የአታላንታውን ኮከብ ለማስፈረም የውስጥ ድርድር እያደረጉ ሲሆን የማንቸስተር ሲቲ ኢላማውም ኤደርሰንን አረጋግጧል። እንደ ጀርመን ሚዲያ ዘገባ ከሆነ ኤደርሰን የስፖርቲንግ ዳይሬክተሩን ዳና ሸዋርዝን ጨምሮ በማንቸስተር ዩናይትድ የቦርድ አባላትም ከፍ ያለ ዋጋ ያለው ተጫዋች ሆኗል። ዩናይትዶች የመሃል ተጫዋቹ በቀጣይ የዝውውር መስኮት ለማስፈረም ውስጥም ውይይቶችን እያደረጉ ነው። ዩናይትዶች በመሃል ሜዳ ላይ ማጠናከሪያዎችን በንቃት ይፈልጋሉ። እናም ብራዚላዊው ኮከብ ኤደርሰንም ከአታላንታ ጋር ባሳየው አስደናቂ ብቃት በበርካታ ክለቦችም እንዲፈለግ አድርጎታል። የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌተንበርግ ዩናይትዶች ከተቀናቃኙ ማንቸስተር ሲቲ ጋር ትልቅ የዝውውር ፍልሚያ ውስጥም የገቡ ይመስላል ተብሏል። ምንጮች ለቲም ቶክ እንዳረጋገጡት ከሆነ ሲቲ በኤደርሰን ላይ ተጨባጭ ፍላጎት እንዳላቸው፣ ለሱ በክረምቱ እሱን ለማምጣት እያሰቡ ነው። ሲቲ ወደ ኢቲሃድ ለማምጣትም በቅርቡ ከ25 ዓመቱ አማካይ ተጫዋቾች ጋር ግንኙነቶችን አድርገዋል። ኤደርሰን በፔፕ ጋርዲዮላ በመፈለጉ እንግዲህ ተደንቋል። ይህ ማለት ዩናይትዶች ሲቲን በልጠው እንግዲህ ተጫዋቹን ለማምጣት ትልቅ ማራኪ ጥያቄን ማቅረብ ይጠበቅባቸዋል።
ለዩናይትድ ዝውውሩ ላይ እንቅፋት ሊሆን ይችላል የተባለው የኤደርሰን ዋጋ ነው። እንደ ቲም ቶክ ዘገባ ከሆነ አታላንታዎች ከአማካዩ ዝውውር 41.6 ሚሊዮን ፓውንድ ይፈልጋሉ። አታላንታዎች በዚህ ክፍያ ላይ ምንም አይነት ድርድር እንደማያደርጉ ተረጋግጧል። ኤደርሰን ለዩናይትድም ሆነ ለሲቲ ጥሩ ፈራሚ ይሆናል። ተጫዋቹ በ6 ቁጥር፣ 8 ቁጥር ወይም 10 ቁጥር ሚናዎች ላይ መጫወት የሚችል አይነት ተጫዋች እንደሆነ ነው የሚገለጸው። ቸልሲን የተመለከቱ መረጃዎችን እናንሳ። ማርክ ኮኮኤላ ይናገራል፣ ደጋፊዎች የኔን ዘፈን ይዘምራሉ። በጣም ልዩ ነው። እነዚህን ጊዜያት ለማግኘት ጠንክሬ እሰራለሁ። ደጋፊዎች በእኔ ያምናሉ። በጣም ደስተኛ ነኝ። በአስቸጋሪ ጊዜያት ነው የመጣ ነው። በጥሩ ሁኔታ ላይ ነን። መቀጠልም አለብን። ዘና ማለትም አንችልም ሲል ይደመጣል ማርክ ኮኮኤላ። በሪስ ጄምስ ላይም እንዲሁ ሀሳቡን ሰጥቷል። በጣም አዝነናል። ከባድ ነው። እንደገና ብቁ ይሆናል። ከዛ ትንሽ ጉዳት ያስተናግዳል። ለእኛ በጣም አስፈላጊ እንደሆነ እናውቃለን። እሱ የእኛ አምበልም ጭምር ነው። ጠንክሮ ይሰራል። ከዛም በቅርቡ ዳግም እንገናኛለን ሲልም ነው ሀሳቡን የሰጠው ማርክ ኮኮሬላ። ሪያል ማድሪድን እንመልከት። ዳኒ ሰባዮስ በስፔን ላሊጋ ከሪያል ማድሪድ ጋር 100 ጨዋታዎች ላይ ስለ መድረስ ይናገራል። በጣም ደስተኛ ነኝ። ምንም የተለየ ነገር የለም። እናም ከሁሉም በላይ መጫወትና ማሸነፍ ዋናው ታርጌታችን ነው። ይህ ወደ ኋላ ለመመልከት ጊዜው አይደለም። ቀጣዩ ጨዋታ በጉጉት መጠበቅ አለብን፣ ምክንያቱም ሮብ በቻምፒየንስ ሊግ በጣም አስፈላጊ ጨዋታ አለን ሲል ነው ዳኒ ሰባዮስ የተናገረው። በእነዚህ ሳምንታት ውስጥ የነበረው ስልጠና ብዙ ጠቅሞኛል። ከተጠባባቂ ቡድን ወደ ካስቲያ ተጫዋቾች ጋር አብሬ መሮጥና ከእነሱ ጋር ልምምድ መስራት ጥሩ ጠቅሞኛል። በጥሩ ሪትምም እንዲሁ ከቡድን ጓደኞቼ ጋር በተለየ አቋም ነበርኩ ሳምንቱን የጀመርኩት። እዚህ በደረስኩበት የመጀመሪያው ቀን እንዳልኩት በተለያዩ ቦታዎች መጫወት እችላለሁ፣ እናም ምርጥ ብቃቴን ለመስጠትም እጫወታለሁ። የእግር ኳስ ዘመኔን ሙሉ የተጫወትኩት በማጥቃቱ የቀኝ መስመር ላይ ነው። ነገር ግን በግራ መስመርም ጥሩ መጫወት እችላለሁ፣ እናም ብዙ ጎሎችንም ማስቆጠር እፈልጋለሁ። ከቪኒ ጁኒየር እና ከሁሉም የሪያል ማድሪድ ተጫዋቾች ጋር ጥሩ ግንኙነት አለኝ፣ እናም ብዙ ጨዋታዎችን አብረን ለመጫወትና ብዙ ዋንጫዎችንም ለማሸነፍ እንጥራለን ሲል ነው ኬሊያን ኤምባፔም እንዲሁ የተናገረው። ኤምባፔ ስለ ፌዴ ቫልቬርዴም ሲናገር በጣም አስፈላጊ ተጫዋች ነው። ስለ ተጫዋቾች ስናወራ ብዙ ስለሚታዩ ተጫዋቾች ማውራት ይወዳሉ። እናም ደግሞ ስለ እሱ ብዙም ሲናገሩ አልሰማም። ነገር ግን ቫልቬርዴ ለእኛ በጣም አስፈላጊ ተጫዋቻችን ነው ማለት እችላለሁ ሲልም ነው እንዲሁ ሀሳቡን የሰጠው። ሌላኛው እንዲሁ ከሪያል ማድሪድ ጋር የሚነሳው ጉዳይ ሪያል ማድሪድ በበርካታ የእንግሊዝ ክለቦች እየተፈለገ የሚገኘውን የሪያል ሶሴዳዱን አማካይ ማርቲን ዙቤሜንዲን ማስፈረም እንደሚፈልግም የሚያሳዩ መረጃዎች ወጥተዋል። ዙቤሜንዲን መከታተልም ጀምረዋል። ሪያል ማድሪድ ከጀርመናዊው ምርጥ አማካይ ቶኒ ክሮስ መልቀቅ በኋላ የአማካይ ክፍሉን ለማጠናከር በቀጣይ በሚከፈቱ የዝውውር መስኮቶች ላይ የአማካይ ስፍራ ተጫዋቾች ቡድኑ ላይ መጨመር እንደሚፈልግ ነው የሚታወቀው። ሆኖም በርካታ የአማካይ ክፍል ተጫዋቾች ከሪያል ማድሪድ ጋር በዝውውር ስማቸው እየተጠቀሰ የሚገኝ ሲሆን አሁን ደግሞ የሪያል ሶሴዳድ ስፔናዊ አማካይ ማርቲን ዙቤሜንዲ በሪያል ማድሪድ ራዳር ውስጥ መግባቱን ነው የማርካው ጋዜጠኛ ሆሴ ፌሊክስ ዲያዝ ባወጣው ዘገባ ያመለከተው። እንደሚታወቀው ሪያል ማድሪድ ባለፉት ወራት የማንቸስተር ሲቲውን አማካይ እንዲሁም የባሎን ዶር አሸናፊውን ሮድሪ በቀጣይ ክረምት ለማስፈረም የተቻለውን ሁሉ እንደሚያደርግ ሲናገር የቆየ ቢሆንም አሁን ላይ ግን ሪያል ማድሪድ ሮድሪን የማስፈረም እቅድ እንደሌለውና ትኩረቱ ወደ ማርቲን ዙቤሜንዲን ማዞሩ ነው ዘገባው አያይዞ የገለጸው። በአሁኑ ሰዓት የሪያል ማድሪድ የበላይ አካላት ለዙቤሜንዲ ብቃት መደነቃቸውን ሆሴ ፌሊክስ ዲያዝ መረጃውን እያጋራም የሚገኘው። ሌላኛው የምናነሳው ነጥብ አንቸሎቲ የኢምባፔ ደስተኛ ለመሆን አስቴቶችን ውድቅ አድርጓል። ትላንትና እሁድ እንግዲህ ሪያል ማድሪድ ከዓለም አቀፍ ረፍት በኋላ ወደ ሊጋኔስ አምርቶ ጨዋታውን አድርጓል። ካርሎ አንቸሎቲ ከጨዋታው በፊት ቡድናቸው ጠንካራ ልምምድ መስራቱን፣ በቡድን ውስጥ ያለው የአሸናፊነት መንፈስ ጥሩ እንደሆነም ተናግረዋል። ካርሊቶ ሲናገሩ እንዲሁ እንግዲህ ቡድኑ ጥሩ ነው፣ ያለምንም ችግር ወደ ጥሩ አቋምም ተመልሰዋል። እዚህ የነበሩት በደንብ ሰርተዋል። ባለፈው ጨዋታ ጥሩ ስሜት እንዳለንም ማረጋገጥ አለብን። እሁድም ጨዋታውን አሸንፈን በጥሩ ሁኔታ መቀጠል እንፈልጋለን። ጥሩ ጨዋታም እንደሚሆን ተስፋ እናደርጋለን ብሏል አንቸሎቲ። ከፈረንሳይ ቡድን ውስጥም ከተቀነሰ በኋላ እንግዲህ ኤምባፔ ማለት ነው፣ በዓለም አቀፍ ረፍት ወቅትም ማረፍ የቻለው ኤምባፔ ሀሳቡን ሰጥቷል። በደንብ ልምምድ መስራት ችሏል። ሁኔታው ተሻሽሏል። ብዙ ያሉትን ባህሪያቶችን ማሳየት እንደሚችል ተስፋ እናደርጋለን። ኬሊያን ምባፔ በሜዳ ላይ ቦታውን ጠይቆኝ አያውቅም። ሁሌም በጅማሬ 11 ውስጥ መሆንን ይፈልጋል። ሜዳ ላይም ተጫዋቾቼ ቋሚ ቦታ የላቸው፣ እናም ደግሞ እንደ ጨዋታው ሁኔታ ሊለዋወጡ ይችላሉ። ኤምባፔም ባለው ሚና ደስተኛ ነው ሲል የተናገረው። ኤምባፔ በሪያል ማድሪድ ደስተኛ ነው ብሎ ለመናገርም አዳጋች ነው። አሁን 2024 ዓለም አቀፍ ጨዋታዎች በመጠናቀቃቸው ወደ ብቃቱ ይመለሳል ተብሎ እንደሚጠበቅም ነው ዘገባዎች ያሳዩት።
ፊዮረንቲና ባሸናፊነቱ ቀጥሏል። የጣሊያን ሴሪኤው ክለብ ፊዮረንቲና ጥሩ የሚባል የውድድር ዓመትን ማሳለፉን የቀጠለው ፊዮረንቲና እንግዲህ ከኮሞ ጋር ያደረገውን ጨዋታ 2-0 በሆነ ውጤት በማሸነፍ ነው ከሴሪኤው መሪዎች ተርታ መሰለፍ የቻለበትን ውጤት ማሳካት የቻለው። ፊዮረንቲና በሴሪኤው ያደረጋቸውን ያለፉት 7 ጨዋታዎችን በአሸናፊነት በማጠናቀቅ ጠንካራ ተፎካካሪነቱን ማሳየት ችሏል። ክለቡ እንግዲህ ከሜዳ ውጭ ያደረጋቸውን ተከታታይ 4 ጨዋታዎችም ምንም ግብ ሳይቆጠርበት ሲያሸንፍ በሊጉ ታሪክ ለመጀመሪያ ጊዜ መሆኑ ተነግሯል። አሰልጣኝ ራፋኤል ፓላዲኖ የሚመራው ፊዮረንቲና ባለፉት 7 ጨዋታዎች 20 ግቦችን በተጋጣሚ መረብ ላይ አሳርፏል። ስፔናዊው ግብ ጠባቂ ዳቪድ ደኪያ በግብ ዘብነት ያሰለፈው ቡድኑ በ7 ጨዋታዎች የተቆጠሩበት ግቦች 3 ብቻ ናቸው። ፊዮረንቲና አሁን ላይ ከሊጉ መሪ ናፖሊ በአንድ ነጥብ ዝቅ ብለው በ28 ነጥብ 4ኛ ደረጃ ላይ ነው የተቀመጡት። በዚሁ እንግዲህ በዚህ ሳምንት የተደረጉ ጨዋታዎች እንግዲህ መጠናቀቃቸው ይታወሳል። በእርግጥ በእንግሊዝ ፕሪሚየር ሊግ ዛሬ የሚደረግ ጨዋታ እንዳለ ይታወቃል። ነገር ግን በተወዳጁ የእንግሊዝ ፕሪሚየር ሊግ እና በሌሎችም ሊጎች እንግዲህ የደረጃ ሰንጠረዡን እና ቁጥራዊ መረጃዎችን ወደ እናንተ ደግሞ እናደርስ። የተወዳጁ የእንግሊዝ ፕሪሚየር ሊግን እንግዲህ 12 ሳምንታት እየተጓዘ እንደሆነ ይታወቃል። አሁን 12ኛ ሳምንት ጨዋታዎች ተደርገዋል። ባለፉት 12 ሳምንታት ሊቨርፑል እንግዲህ 31 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጧል። 10 ጨዋታዎችን አሸንፈዋል። አንዱን አቻ አንዱን ሽንፈት ገጥሞት ነው 31 ነጥብ የሰበሰበው፣ በአንደኝነት ተቀምጧል። ሁለተኛ ደረጃ ላይ የተቀመጠው ማንቸስተር ሲቲ ነው። ያለፉትን ተከታታይ 3 የፕሪሚየር ሊግ ጨዋታዎች ተሸንፏል። ያለፉትን 5 ተከታታይ ጨዋታዎች ደግሞ በሁሉም ውድድሮች ሽንፈት ቀምሷል። 23 ነጥቦችን ይዟል። ከመሪው ሊቨርፑልም የ8 ነጥቦች ልዩነት አላቸው። ማንቸስተር ሲቲዎች ሁለተኛ ደረጃ ላይ ተቀምጠዋል በ23 ነጥብ። ቼልሲ 22 ነጥቦችን ይዞ ሶስተኛ ነው። አርሰናልም ተመሳሳይ 22 ነጥቦችን ይዞ አራተኛ ደረጃ ላይ ሲቀመጥ፣ ብራይተን ኤንድ ሆቭ አልቢየን አምስተኛ ደረጃ ላይ ተቀምጠዋል በተመሳሳይ እሱም 22 ነጥቦችን በመሰብሰብ። ማንቸስተር ዩናይትድ 16 ነጥቦችን ሰብስቦ 12ኛ ደረጃ ላይ የተቀመጠ ቡድን እንደሆነ ነው የሚታወቀው። ኒውካስል ዩናይትድ እና ዌስትሃም ዩናይትድ ዛሬ ጨዋታቸውን ያደርጋሉ። የመጨረሻው የ12ኛ ሳምንት ጨዋታዎች ዛሬ ነው የሚደረጉት። ኢፕስዊች ታውን፣ ክሪስታል ፓላስ እና ሳውዝሃምተን የሊጉ ግርጌ ላይ የሚገኙ 3ቱ ቡድኖች ናቸው። ከፍተኛ ግብ አስቆጣሪነቱን እንዲሁ እየመሩ የሚገኙ ተጫዋቾች አሉ። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የማንቸስተር ሲቲው ኤርሊንግ ብራውት ሃላንድ ነው። 12 ግቦችን ማስቆጠር ችሏል። መሐመድ ሳላህ በ 10 ግቦች ሁለተኛ ደረጃ ላይ ተቀመጠ ነው። ብሪያን ኤምቤሞም እና ክሪስ ጉድ ደግሞ ከብሬንትፈርድ እና ከኖቲንግሃም ፎረስት 8 ግቦችን አስቆጥረዋል። ኮል ፓልመር ከቼልሲ፣ ማቲያስ ኩኛ ከወልቨርሃምተን ወንደረርስ፣ ኒኮላ ጃክሰን ከቼልሲ እና ዮን ዊሳ ከብሬንትፈርድ እነዚህ ደግሞ 7 ግቦችን ማስቆጠር የቻሉም ተጫዋቾች ናቸው። በከፍተኛ ግብ አስቆጣሪነት ደረጃ ላይ የአሲስቱን ደረጃ የአርሰናሉ ቡካዮ ሳካ በ8 አሲስቶች እየመራው ይገኛል። የሊቨርፑሉ መሐመድ ሳላ 6 አሲስቶችን በማድረግ ሁለተኛ ነው። ኮል ፓልመር ከቼልሲ 5 አሲስቶች ያሉት፣ ማይክል ድራምስጋርድ ከብሬንትፈርድ፣ የቶትናሙ ሶን ሂውንግሚን፣ የሌስተር ሲቲ ዊልፍሬድ ኢንዲዲ እና የአስተን ቪላው ዩሪ ቴለማንስ 4 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በተወዳጁ የእንግሊዝ ፕሪምየር ሊግ እነዚህ ቁጥራዊ መረጃዎች ከ12ኛው ሳምንት በኋላ ያሉ ቁጥራዊ መረጃዎች ናቸው። የስፓኒሽ ላሊጋን ደግሞ እንመልከት። በስፓኒሽ ላሊጋ የደረጃ ሰንጠረዡን እየመራ የሚገኘው ባርሴሎና ነው። በዚህ ሳምንት ያደረገውን ጨዋታ በእርግጥ ማሸነፍ አልቻለም። ባለፉት 2 ጨዋታዎች ማሸነፍ አልቻለም። አንዱን ጨዋታ ተሸንፏል። በዚህ ሳምንት ያደረገውን ጨዋታ ደግሞ 2-2 መሆናቸው ውጤት ነው ያጠናቀቀው። በአጠቃላይ 34 እንግዲህ ነጥቦችን በመሰብሰብ በ14 ጨዋታዎች አንደኛ ደረጃ ላይ ተቀምጧል። ሪያል ማድሪድ አንድ ቀሪ ጨዋታ ይቀረዋል። ነገር ግን በ4 ነጥቦች ዝቅ ብሎ በ30 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ቀሪውን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 33 ያደርስና ያላቸውን የነጥብ ልዩነት አንድ ማድረግ የሚችልበትን ውጤት ያስመዘግባል። እንግዲህ በ30 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ 29 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ቪያሪያልና አትሌቲክ ቢልባኦ 4ና 5ኛ ደረጃ ላይ መቀመጥ ችለዋል። የደረጃ ሰንጠረዡ ግርጌ ላይ ቫሌንሲያ በ10 ነጥቦች፣ ኢስፓኞል በ10 ነጥብ፣ ቫያዶሊድ በ9 ነጥብ ከ18ኛ እስከ 20ኛ ደረጃ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ሮበርት ሌቫንዶስኪ ነው ከባርሴሎና በ15 ግቦች እየመራ የሚገኘው። አንቴ ቦሚደር ከኦሳሱና፣ ራፊኒሃ ከባርሴሎና ና ቪኒሲዮስ ጁኒየር ከሪያል ማድሪድ 8 ግቦችን አስቆጥረዋል። አዮሴ ፔሬስ ከቪያሪያል ና ኬሊያን ምባፔ ከሪያል ማድሪድ ደግሞ 7 ግቦችን ማስቆጠር የቻሉ ናቸው። የአሲስቱን ደረጃ የባርሴሎናው ላሚን ያማል ነው በ7 የሚመራው። የባርሴሎናው ራፊኒሃ 6 አሲስቶችን በማድረግ ሁለተኛ ነው። አሌክስ ቤና ከቪያሪያል፣ ብራያን ዛራጎዛ ከኦሳሱና፣ ኦስካር ሚንጉዌዛ ከሴልታ ቪጎ ና ቪኒሲዮስ ጁኒየር ከሪያል ማድሪድ 5 አሲስቶችን በማድረግ ደግሞ የሚከተሉ ተጫዋቾች እንደሆኑ ነው ቁጥሮቹ
እያሳዩ የሚገኙት። ሌላኛው የጀርመን ቡንደስሊጋ ነው የምንመለከተው። ትልቅ ፉክክር እየታየበት ይገኛል የጀርመን ቡንደስሊጋ። በእርግጥ የሊጉ መሪ ባየር ሚኒክ በሰፊ ነጥብ ልዩነት ነው ሊጉን እየመራ የሚገኘው። በስድስት ነጥብ ልዩነቶች አንደኛ ደረጃ ላይ ተቀምጠዋል። በ11 ጨዋታዎች 29 ነጥቦችን ሰብስቧል። ምንም አይነት ጨዋታ እስካሁን አልተሸነፈም። 11 ጨዋታዎችን አድርጎ 9ን አሸንፈው 2 አቻ ወጥቷል። በአጠቃላይ 29 ነጥቦችን ሰብስቦ አንደኛ የተቀመጠ ቡድን ነው። አይንትራክት ፍራንክፈርት ደግሞ ሁለተኛ ደረጃ ላይ መቀመጥ ችሏል 23 ነጥቦችን በመሰብሰብ። አርቢ ላይፕዚግ በ21 ነጥብ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። የአምናው ሻምፒዮን ሌቨርኩዘን 20 ነጥቦችን ሰብስቦ አራተኛ ደረጃ ላይ ሲቀመጥ፣ ቦሩሲያ ዶርትመንድ በ19 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። የደረጃ ሰንጠረዡ ግርጌ ላይ ሳንት ፓውሊ፣ ሆልስቲንኪን እና ቦሃም የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የባየር ሚኒኩ ሃሪኬን ነው እየመራ የሚገኘው። 14 ግቦችን በማስቆጠር በአንደኝነት ተቀምጧል። የአይንትራክ ፍራንክፈርቱ ግብፃዊ አጥቂ ኦማር መርሙሽ ደግሞ ሁለተኛ ደረጃ ላይ ተቀምጧል። 11 ግቦች አስቆጥሯል። ጆናታን ቡርካት ከማይንዝ፣ ከዛ በተጨማሪ ቲም ከቦሪሲያ ሞንችግላድባህ 7 ግቦችን አስቆጥረዋል። ሴሪሁ ጉራይሲ ከቦሪሲያ ዶርትመንድ እና ቪክቶር ቦኒፌስ ከባየር ሌቨርኩዘን 6 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ኦማር ማርሙሽ ነው ከአይንትራክ ፍራንክፈርት እየመራ የሚገኘው። 7 አሲስቶችን ማድረግ ችሏል። ሃሪኬን ከባየር ሚኒክ፣ መሐመድ አሙራ ከቮልስበርግ እና ቪቼንዞ ግሪፎ ከፍራይበርግ 5 አሲስቶችን አድርገዋል። ግራኒት ጃካ ከሌቨርኩዘን፣ ማርቪን ደግሞ ከቨርደር ብሬመን፣ ሌላኛው ዋይዘርም ከቨርደር ብሬመን እና ቲም ከቦሪሲያ ሞንችግላድባህ 4 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የጀርመን ቡንደስሊጋ የዚህ ሳምንት ቁጥራዊ መረጃዎች እነዚህን ነው የሚመስሉት። ቀጥሎ የምንመለከተው የጣሊያን ሴሪኤን ይሆናል። በጣሊያን ሴሪኤም እንግዲህ የደረጃ ሰንጠረዡ እንግዲህ በጣም ተጨናንቆ ነው የሚገኘው። በነጥቦች 1 ልዩነት ነው ከአንደኛው እስከ አምስተኛው ደረጃ ድረስ። አንደኛ ደረጃ ላይ ያለው ናፖሊ እንግዲህ ያለው ነጥብና አምስተኛ ደረጃ ላይ ያለው ላትሲዮ ያለው የነጥብ ልዩነት አንድ ብቻ ነው፣ 29ና 28 ናቸው። ትልቅ ፉክክር እየታየ ይገኛል። ነገር ግን ሊጉን እየመራ የሚገኘው ናፖሊ ነው። በ13 ጨዋታዎች 29 ነጥቦችን ሰብስቦ በአንደኝነት ተቀምጠዋል። የአንቶኒዮ ኮንቴ ቡድን የጃምፔሮ ጋስፔሪኒው አታላንታ በ28 ነጥቦች ሁለተኛ ደረጃ ላይ ተቀምጠዋል። ኢንተር ሚላንም 28 ነጥቦች ይዞ ሶስተኛ ነው። ፊዮረንቲናም በተመሳሳይ 28 ነጥቦች አራተኛ ነው። ላትሲዮም በ28 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል። ዩቬንቱስ በ25 ነጥብ ስድስተኛ ነው። ኤሲ ሚላን በ19 ነጥቦች እንግዲህ ሰባተኛ ደረጃ ላይ ተቀምጠዋል። ከሊጉ መሪ ናፖሊ የ10 ነጥብ ልዩነት አላቸው፣ ከኤሲ ሚላን ጋር ትንሽ ራቅ ብሏል። ሮማ ደግሞ በ13 ነጥቦች 12ኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ሊቼ፣ ሞንዛ ና ቬኒዚያ የሚገኙ ናቸው። 99ና 8 ነጥቦችን የሰበሰቡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የአታላንታው ማቴዎ ሬቴጊው ነው እየመራ የሚገኙ 12 ግቦችን አስቆጥሯል። የኢንተር ሚላኑ ማርከስ ቱራም ና የፊዮረንቲናው ሞይስኪን ደግሞ 99 ግቦችን ያስቆጠሩ ተጫዋቾች ናቸው። የአታላንታው አዶሜላ ሉክማን 7 ግቦች አሉት። የዩቬንቱስ ዱሽን ቭላሆቪች ደግሞ 6 ግቦችን እንዲሁ ያስቆጠረ ተጫዋች ነው። ሌላኛው የአሲስቱን ደረጃ ኑኖ ታቫሬስ ነው ከላትሲዮ እየመራ የሚገኘው 8 አሲስቶችን አድርጓል። ቻርልስ ደክትላሬ ከአታላንታ እንዲሁ ደግሞ አዶሜላ ሉክማንም ከአታላንታ 5ና 4 አሲስቶችን አድርገዋል። የናፖሊ ሮሜሎ ሉካኩ 4 አሲስቶች ያሉት፣ ቫለንቲን ላዛሮም ከቶሪኖ 4 አሲስቶችን ያደረገም ተጫዋች ነው። የመጨረሻ የአውሮፓ ደሳሳችን የምናደርገው ሊግ የፍሬንች ሊጓን ነው። በፍሬንች ሊጓን ፓሪስ ሰን ዠርሜን አሁንም ሳይሸነፍ ግስጋሴውን ቀጥሏል። 32 ነጥቦችን ይዟል ባደረጋቸው 12 ጨዋታዎች በአንደኝነትም ተቀምጧል። ሞናኮ በ26 ነጥቦች በ6 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ኦሎምፒክ ደማርሴ 23 ነጥቦችን ይዞ እንግዲህ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ሊል ደግሞ 4ኛ ደረጃ ላይ ተቀምጧል። ሊዮን 6ኛ ደረጃ ላይ ነው የሚገኘው። የደረጃ ሰንጠረዡ ግርጌን ናንትስ፣ አንጀርስ ና ሞንፔሌ የተቀመጡበት ሆነዋል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የፓሪስ ሰን ዠርሜኑ ብራድሊ ባርኮላ ነው። 10 ግቦችን ያስቆጥረዋል የፓሪስ ሰን ዠርሜኑ ተጫዋች። ሜሰን ግሪንውድ 8 ግቦችን በማስቆጠር ሁለተኛ ነው። ጆናታን ዴቪድ 7 ግቦችን አስቆጥሮ ይከተላል። ኤቫን ጉድሰን እንዲሁ ከኒስ፣ ሃርማንድ ትራውሬ ከኦንዤ እንዲሁ ደግሞ ኬቶና ኩማራ ከሬምስ ና ሊ ኪንግ ኢን እነዚህ ደግሞ 6 ግቦችን ያስቆጠሩ ተጫዋቾች ናቸው። የአውሮፓ ትልልቅ ሊጎች ዳሰሳችንም ይህንን ነው የሚመስለው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ መረጃዎችን አካተን በስፋት የምንገናኝ ይሆናል። እወዳችኋለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።